27 ዓመት ሀገር ስታምሱ 27 ዓመት ሀገር ስታምሱ ኦሮሞን ከአማራው ስታነካክሱ ጥላቻን ስትሰብኩ ከፋስ ደግሱ የገዛ ሴራችሁ ተብትቦ ተብትቦ ጉድጓድ ከተታችሁ አንድ ላይ ሰብስቦ ጁንታው አሃይ ጁንታው ጁንታው አሃይ ጁንታው እንዴት ነው ጁንታዬ የጉድጓዱ ኑሮ እንደምን ነው ጁንታው የጉድጓዱ ኑሮ ተዘርዝሯል ቅም ጉዳቹ ዘንድሮ ጁንታው አሃይ ጁንታው ጁንታው አሃይ ጁንታው የትግራይ ሰው ጨዋ ማተባት ባቂ ነው የትግራይ ሰው ጨዋ ቤተስኪያን ሳሚ ነው እነዚህ ንቅሎች የመጡብን ኬን ነው ጁንታው አሃይ ጁንታው ጁንታው አሃይ ጁንታው ደጺ ተጋዳ ላይ ትላለች እናቱ የታለ ደጺዬ ትላለች እናቱ እሷ ሞራው ስሎታል ከነ ጭንቅላቱ እንኳን ጭንቅላቱ መይተረፈ እንኳንቱ ጁንታው አሃይ ጁንታው ጁንታው አሃይ ጁንታው አቦይ ፀሐዬ አንቴ ስኳር ሌባ አይቶ አቦይ ፀሐዬ አንቴ ስኳር ሌባ አይቶ አቦይ ፀሐዬ አንቴ ስኳር ሌባ መትረየስ ቢተኮስ ዘሎ ጉድጓድ ገባ ጁንታው አሃይ ጁንታው ጁንታው አሃይ ጁንታው ጌታቸው ረዳ አንተ ቱሪናፋ ወጌታቸው ረዳ አንተ ቱሪናፋ የጣላችሁ ጀት ምነው ዱካው ጠፋ ጁንታው አሃይ ጁንታው ጁንታው አሃይ ጁንታው ኬሪያ ኢብራሂም ታሳዝነኛለች እኔማ ኬሪያ ግርም ትለኛለች ሲታሰሮ ደኛ ሲፈቶ ደነሱ እንደ ውሃ ቀጂት መላለሳለች ጁንቲት አሃይ ጁንቲት ጁንቲት አሃይ ጁንቲት የኔ ዶክተር አብይ የጁንታዎች ጌታ የኔ ዶክተር አብይ የቀንጅ መዳኒት የኔ ዶክተር አብይ የጁንታ መዳኒት እንቅፋት አይንካ እሾካዩ ጋህ የኢትዮጵያኖች አምላክ አቅፎ ይደግፍህ የኔ ዶክተር አብይ የቻለው መከራ የኔ ዶክተር አብይ ያለፈው መከራ ረረረረረ